መጽሐፉ ይሄ ነው። መጽሐፉ ይሄ ነው። ዘ አንቴተርድ ሶል የሚል መጽሐፍ ነው። ዘ አንቴተርድ ሶል ሌላም መጽሐፍ አለው ሰውየው። እሱንም ሪቪው ያደርግላቸዋል የሆነ ጊዜ። ይሄ ዘ አንቴተርድ ሶል ዘ ጆርኒ ቢዮንድ ዩር ሰልፍ የሚለው ነው። ዘ ጆርኒ ቢዮንድ ዩር ሰልፍ የሚል ማይክል ሲንገር ይባላል ጸሐፊው። በጣም ጥሩ መጽሐፍ ነው። በጣም ብዙ ሰው ሪከመንድ የሚያደርገው መጽሐፍ ነው። ብዙ ሰው ሪከመንድ አድርጎኛል እና እስቲ ለምን አናነበውም ብዬ የመጀመሪያውን ቻፕተር ዛሬ እንጀምረዋለን ማለት ነው። የመጀመሪያው ቻፕተር ምንድን ነው የሚለው? ዘ ቮይስ ኢንሳይድ ዩር ሄድ ነው የሚለው። ጭንቅላታችን ውስጥ ያለው ድምፅ ነው የሚለው። ጭንቅላታችን ውስጥ ያለው ጫጫታ ነው የሚለው። አሁን ምን አይነት ጫጫታ የሚል ጥያቄ ይመጣል። እሱን መሰረት አድርገን እንቀጥላለን ማለት ነው። አሁን አንዳንዴ ሰው ተዋውቀን እዛው መጽሐፉ ላይ ያለውን ነገር ይዤ በሞር ወደ ራሳችን ኮንቴክስት ስለምቀይረው ሰው ልተዋውቅና ሰላም እንባባላለን፣ ስም እንጠይቃለን፣ ላከባላለሁ። ከዛ ወይ ሴት ከሆነች ቤት ይባላል ልትለኝ ትችላለች። ዶክተር ሮማን ወይም ደግሞ ቤል ልትለኝ ትችላለች። ወንድ ከሆነ ደግሞ አዲስ ሊሆን ይችላል፣ አምባዱ ሊሆን ይችላል፣ ዳኒ ሊሆን ይችላል። ብዙ ሰው እና በኋላ ላይ ከሰላም ከተባባልን ከተለያየም በኋላ በሚቀጥለው ቀን ለሆነ ሰው ለመንገር ፈልጋችሁ ስለዛ ስለነበራችሁ ቆይታ ስሟን ረሳሁት፣ ነግራ የነበር እኮ በጣም ይገርማል፣ ስሟን ረሳሁት። ማን ነበር ስሟን ያለች? ቤቲ ነው ወይስ በላይነሽ ነው ያለች ምናምን እያላችሁ ከራሳችሁ ጋር የምትፈጥሩት ኮንቨርሴሽን አለ አይደል? ከራሳችሁ ጋር የምትወያዩት ውይይት አእምሯችሁ ውስጥ ሁለት ሰው ሆናችሁ የምታወሩት ባክ ኤንድ ፎርዝ እየተመላለሳችሁ የምታወሩት አስታውሰዋለሁ እኮ ነግራኝ ነበር እኮ በጣም ይገርማል ምናምን ብላችሁ ከዛ መጨ ይሄ ያሳፍራል፣ እንዴት ይህንን እረሳለሁ ምናምን ሁሉ ብላችሁ ራሳችሁን ትወቅሳላችሁ፣ ራሳችሁን ሁሉ ትደበድቡታላችሁ እዛው ላይ ማለት ነው። እኔ እኮ አረባም፣ እኔ እኮ በቃ ሚሞሪ እኮ ማስታወስ ችሎታ እኮ እየላሸቀ ነው ምናምን ሁሉ ትላላችሁ። ከዛ በኋላ ምን አይነት ሀቢት ዴቨሎፕ ማድረግ ትጀምራላችሁ? እንደዛ አይነት ኮንቨርሴሽን ከለመዳችሁ በኋላ እኔ እኮ ማስታወስ አልችልም ስም ትላላችሁ፣ በቃ ትደመድማላችሁ። ኦፍኮርስ ከዛ በኋላ እንዴት ነው የምችሉት? እኔ ደደብ ነኝ። ኦፍኮርስ ደደብነህ ደደብንሽ ብለህ ታምናለህ፣ ራስን ታሳምነዋለህ ማለት ነው። ያ ሁሉ ኮንቨርሴሽን ግን እዛ ውስጥ ነው ያለው፣ አእምሯችን ውስጥ ነው ያ ኮንቨርሴሽን ያለው፣ ሌላ ቦታ አይደለም። ያ ኮንቨርሴሽን ስሟ ያጠፋብኝ ማን ነበረ ማነች ምናምን እያል እንቀጥላለን ማለት ነው። አሁን ይሄ ሜንታል ዲያሎግ ወይም አእምሯችን ውስጥ ያለ ቃለ ምልልስ ውይይት የምንለው ወይም ዲስከሽን ወይም ኮንቨርሴሽን የምንለው ነገር አእምሯችን ውስጥ ነው ያለው እና መቼም አያቆም፣ ሁሌም ያለ ነው፣ የሚኖር ነው። ማኔጅ ማድረግ ኮንትሮል ማድረግ የኛ ስራ ነው፣ ግን የሚቀጥል ነገር ነው። ሁሌም አለ፣ ኮንቨርሴሽኑ አለ። እና ምን ይላል ይሄ ነገር አይገርማችሁም ወይ? በጣም የሚገርም ነገር ነው። እና ይህን ነገር በጣም ገርሟችሁ ለምሳሌ እንደዚህ አይነት ጥያቄ ጠይቃችሁ ታውቃላችሁ ወይ? ይላል ለምንድን ነው ግን የሚያወራው? ለምንድን ነው አእምሮዬ እንደዚህ የሚያወራው? ለምንድን ነው አእምሮዬ የሚወሸክተው? እንደውም ማውራት ሳይሆን ይወሸክታል አእምሮ። አእምሯችን መወሽከት ነው። መወሽከት ኢኔሴንስ የባጤ ቆጥር ነው የሚያወራው። አሁን አንዳንዴ ሜዲቴት ልታረጉ፣ ጸሎት ልታረጉ፣ ጸሎት መጽሐፍ ይዛችሁ እኮ የማትሄዱበት ቦታ የለም። መጽሐፍ ቅዱስ እያነበባችሁ፣ ቁርአን እያነበባችሁ አእምሯችሁ የአገር ኮንቨርሴሽን ነው የሚፈጥረው፣ የአገር ወሬ ነው የሚፈጥረው። ብዙ ነገር ነው የሚያወራው። በጣም ወደላይ ወደታች፣ ወደላይ ወደታች ነው የሚወጣው። እንደውም እኔ ካጋጠመ ነገር ሁሉ በጣም የሚገርመኝ ማለት ነው ቤተ ክርስቲያን ከሆንኩኝ የማያወራው ነገር የለም አእምሮዬ። ብዙ ቦታ የሚወስደኝ በጣም የሚገርመኝ ቤተ ክርስቲያን ከሆንኩ በጣም ብዙ ነገር ነው የሚያወራው። ሱባኤ ገብቼ ሎንግ ታይም ጎ ማለት ነው ሱባኤ ገብቼ ኦ ማይ ጋድ የማያወራው ነገር የለም
በቃ ከምግብ ጀምሮ ማይለው ማይ በቃ ማያወጣው ማያወርደው ኮንቨርሴሽን የለም። እንደዚህ አይነት ምግብ ብበላ እንደዚህ የሆነ ጊዜ ስንሄድ መንገድ ላይ ያየሁት ምግብ ነበረ። 5 ቀን ሙሉ ሱባኤ ሆኜ ስለዛ ምግብ ነው የነበረኝ ኮንቨርሴሽን። መጽሐፉን ሳነበው እየገረመኝ ነበረ፣ አይዲያው ማለት ነው። ስቲል ግን ኢት ኪፕስ ቶኪንግ፣ ያወራል። አእምሮ አያወራም የሚሉ ሰዎች ያጋጥማቸው ይሆናል። አእምሮ አያወራም እኔ ምናምን የሚሉ ሰዎች በጣም ሬር ነው፣ ሬር ነው። ወደ እሱ መጣበታለሁ። ምን ያክሉን ነው ለማውራት ወስኖ የሚያወራው እና መቼ ነው ማውራት እንዳለበት የሚያውቀው? መቼ ነው ማውራት አለብኝ ብሎ ያንን ነገር ወስኖ ወደ ወሬ የሚገባው የሚያወራው ኮንቨርሴሽን ወይም የሚወሸክተው ማለት ነው። መቼ ነው የሚለውን ጥያቄ መጠየቅ ያስፈልጋል። የሚያወራው ነገር ግን ምን ያክሉ እውነት ነው? አእምሯችን ውስጥ ያለው ኮንቨርሴሽን ሁለት ሰው የሚያወራ ነው የሚመስለው እኮ ስንተኛ፣ በተለይ ድራይቭ ስናደርግ ባስ ውስጥ ቁጭ ብለን ሆስፒታል ወረፋ እየጠበቅን ሊሆን ይችላል። የሆነ ካፍቴሪያ ከሰው ጋር እየጠበቅን ሊሆን ይችላል። ብቻ የሆነ ፓርክ ምናምን ከቤተሰብ ጋር ሁሉ ሂደን እየተጫወትን ስቲል ግን ማውራቱን አያቆም፣ ያወራል። ግን የሚያወራው ነገር ምን ያክል እውነት ነው? ያንን ነገር ለማውራት መቼ ነው የሚወስነው? የሚያወራውንስ ነገር ይመርጣል ወይ? ምንድን ነው የሚያወራው? አእምሯችን ምንድን ነው የሚያወራው የሚለውን ነገር መጠየቅ ያስፈልጋል። ከዛም ባለፈ ምን ይላል? የሚያወራው ነገር ምን ያክሉ ነው በጣም ጠቃሚ የሆነው? የምናወጣው፣ የምናስገባው፣ የምናወርደው ነገር በሙሉ ምን ያክሉ ጠቃሚ ነው? የሚጠቅም ነገር ያለው ምን ያክሉ ነው? ከምናወራው ውስጥ አእምሯችን ያወራል አይደል? አእምሯችን ሲያወራ ማን ያዳምጣል? ራሱ አእምሯችን፣ ራሳችን እናዳምጣለን። ራሱ ምንድን ነው? ራሱ የአስቴር አወቀ ዘፈን ግጥሙን አስታውሱኝ። ራሱ ተኮሶ ራሱ አለቀሰ ነው ምናምን እያለች የምትዘፍነው ነገር አለ። ልክ እንደዛ ማለት ነው። ራሱ ያወራል፣ ራሱ ያዳምጣል። ከራሱ ጋር ኮንቨርሴሽን አለው። ኮንቨርሴሽን ወሳኝ ነው። ነገር ግን እኛ ቱማች የሆነ ምንም ሬሌቫንት ያልሆነ የምናወራው ወሬ አለ። አእምሯችን የሚያወራው ወሬ አለ። አእምሯችን በየቀኑ ማለት ነው፣ ኤቭሪ ሲንግል ሰከንድ፣ ኤቭሪ ሲንግል ሚኒት፣ ኤቭሪ ሲንግል ዴይ፣ በየቀኑ ማለት ነው፣ የሚያመላልስ የሚወጣ የሚወርድ ወሬ አለ። ጫጫታ አለ፣ ቻተር አለ። ያንን ቻተር ማኔጅ ማድረግ ያስፈልጋል። ማኔጅ ማድረግ ያስፈልጋል። ይሄ መጽሐፍ አንዱ አላማውም ያንን ነገር በስነ ስርዓት ማኔጅ እንዴት እንደምናደርግ ማሳየት ነው። ይሄ አንደኛው ወሳኝ ጥያቄ እና እኔ አእምሮ ውስጥ እኔ ጭንቅላት ውስጥ ምንም ድምፅ የለም፣ ወይም ምንም አይነት ጫጫታ፣ ምንም አይነት መወሽከት፣ ምንም ወሬ የለም የሚል ሰው ቢያጋጥማችሁ ይኖራል። ያ አሁን ያልከው ራሱ ያ ዳስ ዘ ቮይስ አርጊው የሚያደርገው ያ ቮይስ ሊትራሊ ከአፍ አውጥቶ እየተናገረ ያለው ያ ድምፅ ራሱ አሁን እያወራን ያለ ነው ድምፅ ነው እያወራን ያለ ነው ድምፅ ስለሱ ነው ነው የሚለው መጽሐፉ ላይ። የኔ ጋ ምንም እንደዛ አይነት ችግር የለብኝ የሚል ሰው ካለ ያ ስለሱ ነው እያወራን ያለ ነው። እሱ የሚሰመርበት ነገር ነው እና በጣም ብልህ መሆን ይጠይቃል። ግን ይህንን ድምፅ ለመረዳት እና እዚህ ድምፅ ላይ ፓወር ለመውሰድ የምንፈልግ ከሆነ ተረጋግተን ምንድን ነው የሚለው ሲት ባክ ኤንድ ቢ ኦብጀክቲቭ ኤንድ ወይም ደግሞ ኦብዘርቭ አድርጉ። ኦብጀክቲቭሊ አላማ ይዛችሁ በስነስርዓት ምክንያቱም አእምሯችን ኢኔሴንስ አሁን የአእምሯችን በሁለት ከከፈል ነው በኮንሽስ እና በሰብኮንሽስ የምንከፍለው ከሆነ ኮንሽሱ ኦብጀክቲቭ ማይንዳችን ነው። አላማዊ የሆነው ቁሳዊ የሆነው ሪዝነብል የሆነው በአመንክዮ የሚያምነው ሎጂካል የሆነው ማለት ነው ነው ኮንሽስ ማይንዳችን ወይም ንቁ አእምሮ ምንለው። ሰብጀክቲቭ የሆነው አእምሮ ደግሞ የሞር ኦፍ የሪያክሽን ወይም ደግሞ የመልስ ምት አድርጋችሁ አስቡት። የሆነ ሪስፖንድ የሚያደርገው የሚመልሰው የአእምሯችን ክፍል ሰብኮንሽሱ ነው፣ 90%ን ስራ የሚሰራው ማለት ነው። ከሰብኮንሽሱ ላይ ሆናችሁ አይደለም እንድታዩት የሚያስፈልገው። ድምፃችሁን መረዳት ከፈለጋችሁ ኮንሽስሊ ነው ማዳመጥ ያለባችሁ፣ ማየት ያለባችሁ፣ ኦብዘርቭ ማድረግ ያለባችሁ። ኢቨን ምንድን ነው የሚለው መሰላችሁ? ዩ ዶን ሃቭ ቱ ሊስን ቱ ኢት፣ ለማዳመጥ መሞከር አይደለም፣ ኦብዘርቭ ማድረግ መቻል አለባችሁ ሲያወራ። ምክንያቱም ብዙ ጊዜ አእምሯችን ሲያወራ ማለት ነው ሁለት ሳይድ ነው ያለው። አንደኛው ለእኛ ኮንፎርት የሚሰጠን ወይም
ምቾት የሚሰጠን ፓርት አለ ሌላኛው ደግሞ ለኛ ምቾት የማይሰጠናል እንደዚህ ባደርገስ ድራይቭ ያረጋችሁ ወይ ምየነዳችሁ በዚህኛው ሃይዌይ ቢሄድስ ይሄኛው ሃይዌይ በጣም ብዙ ትራፊክ ይበዛዋል ይሄኛው ሃይዌይ ብዙ ትራፊክ አይበዛው ወይም ደግሞ ይሄኛውን መንገድ እጠለዋለሁ ይሆነ አንኮምፎርታብል ያረጋኛል ወይም አይመቸኝም የሚል ነገር አለ አይደል ያን ነገር ታስቡታላችሁ ኖ ኖ ይሄኛው ይመቸኛል ደሞ ይላል ራሱ ነው የሚያደርገው ይሄን ሁለቱንም ማለት ነው አሁን ይሄንን አርጊመንት ያዳመጠ ያለው የናንተ ማንነት አለ አምሯችሁ ስቲል አምሯችሁ ነው የሚያዳመጠ ይሄን ሁሉ ማለት ነው ግን you don't have to differentiate በሁለቱ መካከል ይሄ ጥሩ ስለሆነ እንልምረጥ ይሄ ስላልተመቸኝ ምናምን በሚለው ሳይሆን always sit back and observe it objectively ነው የሚለው በቃ ወደኋላ ገሸሽ ብላችሁ ራሳችሁ ወደኋላ ገለል አድርጋችሁ ቆም ብላችሁ observe አድርጉት ጫጫታው እየቀነሰ ይሄዳል ነው የሚለው ጫጫታው እየቀነሰ ይሄዳል let's see ምን እንደሚል ዲቴሉን ያየነው ነው ይዳረን ምክንያቱም በጣም intimately close ስለሆነ objective ለመሆን ወይም ዓለማዊ የሆነ ምርጫ ለመውሰድ በጣም ነው የሚያስቸግረው ኢንቲሜት ስትሆኑ ሰብጀክቲቭ ነው የሚሆነው ሎያሊቲ ሪአክሽን ምናምን ላቸው ነገሮች ይጨምርበታል ኢሞሽን ስሜትን ነገሮች ቶሎ ፈጥኖ መልስ መመለስ እንደዚህ ነገሮችን ይጨምርበታል ከኦብጀክቲቪቲ እንርቃል ከአመንክዩ እየራቅን ነው የሚሄደው ስለዚህ በጣም ጥንቃቄ የሚጠይቅ በጣም የተጠና ስትራቴጂ ይዞ መንቀሳቀስ ያስፈልጋል ስንነዳ ምግብ ስንሰራ አልጋ ስናነጥፍ ሊሆን ይችላል ባስ ውስጥ ቅድም እንዳልኳችሁ ሻወር ውስጥ ስንሆን ሁሌም ኢንተርናል ኮንቨርሴሽን አለ ከውስጣችን ብዙ ኮንቨርሴሽን አለ ለምሳሌ ምን ይላል ኦ ለኤክስዋይዜድ ለእንትና እኮ መደወል ነበረብኝ መደወልም ለምን እንዳልቻልኩ አላቅም እንደውም ምን ይላል ኦ ማይ ጋድ አይ ካን ናት ቢሊቭ ዚስ ምናምን በጣም ፍራስትሬት ያደርጋል በጣም አርጀንት የሆነ ጠቃሚ ስልክ ሊሆን ይችላል ብዙ ጊዜ ያጋጥመናል ኤቭሪዴ ማለት ይቻላል እንላለን ላይክ ኦ ለእንትና እኮ እደውላለሁ ብዬ ሳልደውልለት እንደዚህ እኮ ዴድላይን እልክልሃለሁ ብዬ ሳልልክለት መላክ ነበረብኝ ሳልደውል በቃ መኪና ላቁምና ልደውልለት አይ በቃ ማቆም የለብኝም ይህ ሁሉ ኮንቨርሴሽን ግን አንድ ሰው ነው የሚያደርገው በቃ ከዚህ በኋላ ማ ያናገረኝም ከዚህ በኋላ እኳ አታናገረኝም አኮርፈኛለች ስልክም አታነሳም እሷ እኮ ስልክ ይህን ሁሉ ነገር ግን የማያስፈልግ ኢንፎርሜሽን ነው ምንም የማይጠቅም ነገር ማለት ነው በቃ መደወል ነበረብኝ እደውላለሁ ኢዝ ኢነፍ ለዚህ ጉዳይ ካሰባችሁት ማለት ነው ግን ስቲል ምናልባትም የ20-30 ደቂቃ መንገድ ስለዛ ነገር ኮንቨርሴሽን ውስጥ ናችሁ ብቻችሁን ከሆናችሁ ሰው ከሌለ ምናምን በተለይ ወደ ሌላ ሶሻላይዝ የምታረጉት ነገር ከሌለ በጣም የሚያስቸግረው ይሄ ኢንተርናል ኮንቨርሴሽን የተለያየ ነገር እያደረግን አክቲቪቲ ላይ ሆነን ስፖርት እየሰራን ሊሆን ይችላል የምናደርገው ኢንተርናል ኮንቨርሴሽን ነው የውስጣችን አእምሯችን የሚፈጥረው ቻተር ነው አእምሯችን የሚፈጥረው ውይይት ነው አእምሯችን የሚፈጥረው ወሬ ነው አእምሯችን የሚፈጥረው ውሽከታ ይህንን መቀነስና ማኔጅ ማድረግ ወይም ደግሞ ይህንን መግራት ያስፈልጋል የተሻለ ህይወት እንዲኖርን ከፈለገ ኦኬ ደግሞ ቅድም እንዳልኳችሁ በሁለቱም ሳይድ ነው የሚሆነው ድምፅ በፖዚቲቭም በነገቲቭ በአዎንታዊ በአሉታዊ በኩል ሆኖ በሁለቱም ሳይድ ነው ራሱ በድሎ ራሱ አለቀሰ አይነት ጨዋታ የሚጫወተው ማለት ነው ታንኪው ለግጥሙ ባይዘው ስላስታወሳችሁ ያስቴርን ዘፈን ስትተኙ ደግሞ መኪና ውስጥ ሆናችሁ ወይም ደግሞ ስራ ቦታ ሆናችሁ ለእንትና መደወል ነበር ቢስ አልደውል ምናምን ብላችሁ ስታወሩ ነበር ስናወራ ነበር ከዛ በኋላ ደግሞ ልንተኛ ስንል ትዝ ይለናል ቅድም እኮ ደውላለሁ ብዬ ሳልደውልለት መደወል ነበረብኝ በቃ ልደውልለት አሁን ትሉና ኦ መሽቷል አሁን በጣም አሁን ደግሞ በጣም መሽቷል መደወል የለብኝም ከዚህ በኋላ አይ እንደውም መተኛት አለብኝ እንቅልፌ ለምን እምቢ አለኝ መተኛት አለብኝ እኮ ነገ በጣም ትልቅ ቀን ነው ያለኝ ፕሬዘንቴሽን አለብኝ ነገ እኮ የስራ ኢንተርቪው የስራ ቃለ መጠየቅ አለብኝ አሁ ነገ እኮ ሆስፒታል ሰው መጠየቅ ይኖርብኛል ነገ እኮ እንደዚህ አይነት ቀጠሮ አለኝ ነገ እኮ የልጅ ትምህርት ቤት እንደዚህ አይነት ቀጠሮ አለኝ እዛ መሄድ አለብኝ
ነገ ከዚህ እዚህ ቦታ ወደዚህ ቦታ ፍላይ አረጋለሁ በሌሊት መነሳት አለብኝ አርሊ ፍላይት አርሊ ነው ተኝቼ ማርፈድ የለብኝ ሊያመልጠኝ አይገባም ይሄን ሁሉ ኮንቨርሴሽን ያረጋግን መተኛት ደግሞ እንፈልጋለን ለምን እንደሆነ እንቅልፍም ቢያለኝ አሁ አሁን ደግሞ ጭራሽ ነቀው ይሄ ሁሉ ነገር ኮንቨርሴሽን ግን የሚፈጠረው ማን ነው አእምሮ ሚናገረው ማን ነው የሚያወራው አእምሮ የሚያዳምጠው ማን ነው አእምሮ ነው ራሳችንን ምናዳምጠው ራሳችንን ምናገረው ነገር ግን ምንድነው የሚለው ያውራ ችግር የለው ነገር ግን ኦብጀክቲቭ ናችሁ አላማዊ የሆነ ግንዛቤ ይዛችሁ ወደ ኋላ ገሸሽ ብላችሁ ሲት ባክ ኤንድ ኦብዘርቭ ኢት ለሚለው ኖቲስ ማድረግ ጀምሩ አዌርነሱን ፍጠሩ ምን እንደሚወራ በጣም ራቅ ብላችሁ አዳምጡ ለዚህ አንድ ኤግዛምፕል ስታሉ እስረኛ በሙቪ በፊልም አይታችሁ ከሆነ እስረኛ ይታሰርና ታስሮ ኢንተርቪው ወይም ማለት ኢንተሮጌት ያረጉት ወይም ደግሞ ቃለ መጠይቅ ያረጉት እንዲህ አርጋ ለዚህ ቦታ እንደዚህ ምናምን ይያሉት መስታወት ያለበት ሩም አለ ከመስታወቱ ጀርባ ዲቴክቲቭስ የሚባሉት ወይ መርማሪዎች ሌላ ተጨማሪ መርማሪዎች የፖሊስ ወይም ሌላ ታስክ ፎርስ ሊሆን ይችላል መርማሪዎች ያያሉ ምንም ነገር ሪአክት ያረጉ just observe ያረጋሉ የሰውየውን የሰውነት እንቅስቃሴ የሚናገራቸውን ነገሮች ጥፍሩን ሲበላ ወይም የሆነ ነገር እንትን ሲል ምንድነው የሚያደርገው እያንዳንዱ ነገር በደም ይከታተሉታል በጣም ስማርት ከሆነ በጣም ብልጥ ከሆነ ከመስታወቱ ጀርባ ሰማን ያያ የሆነ ሰው ያያየው እንደሆነ ያቃል ነገር ግን ቢያቅም ባያቅም ግን ስቲል ገስ ማረጉን አይተው እነሱ ግን ምንም ነገር አይሉም ዝም ብሎ ያዳምጣሉ ያያሉ ሁሉን ነገር ይከታተላሉ ይሄ የቢሄቪየራሊስት የሚባሉ በተለይ በዚህ በኤፍቢአይ ምናምን አይታችሁ ከሆነ ፊልም ላይም ኢን ሪል ላይፍም ያሉ ሰዎች ናቸው ቢሄቪየራሊስት የሚባሉ የሰውን የወንጀለኛን ኢቭን ነግራቸዋቸው ስለ ባህሪ ስለ አበላሉ ስለ አጠጣጡ ኤቭሪቲንግ ዲስክራይብ የሚያደርጉ ባለሙያዎች አሉ እነዛ ሰዎች ቁጭ ብለው ያያሉ ልክ እንደዛ ከጀርባ ከመስታወቱ ጀርባ ሆናችሁ ምንም ሪአክት ሳታረጉ ማየትና ማዳመጥ አለባችሁ ግን ስታዳምጡ ማለት ነው ኢንቲሜትሊ ሰብጀክቲቭ በሆነ መንገድ አይደለም ኦብጀክቲቭ በሆነ መንገድ ነው ማዳመጥ ያለባችሁ ለምን የሚጠቅሙ ለሞሰል እንዲረዳችሁ ማለት ነው ይሄንን መጠቀም ያስፈልጋል ነው የሚለው ምክንያቱም አእምሮአችን ማኔጅ መደረግ አለበት አእምሮ በጣም ፓወርፉል የሆነ ቱል ነው ሪሊ በጣም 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 ፓወርፉል የሆነ በጣም የሚገርም ኃይል ያለው እጹብ ድንቅ የሆነ የሰው ልጅ ተፈጥሮ አዳምጡ ይበደም እጹብ ድንቅ የሆነ የሰው ልጅ ተፈጥሮ ነው በቃ የሰው ልጅ ካለን ነገር ሁሉ በጣም የሚልቀው አእምሮአችን ነው ከሁሉም ነገር በጣም በሚያሳዝን ሁኔታ ደግሞ በጣም አነስተኛ ትኩረት የምንሰጠው ደግሞ እሱ ነው ሴቷ መስታወት ፊት ለፊት ቆማ ጸጉሯን ስታበጥር አይኗን ስትኳል ቅንድቧን ስትቀነደብ ከንፈሯን ሊፕስቲክ ስትቀባ ወገቧ ቅርጿ ምን እንደሆነ ምናምን ስታይ ወንዱ ቆሞ ምናምን ባይሴፕስ እንዴት ነው ምናምን ሲክስ ፓክ አለኝ ወይ እንደኔ 8 ፓክ ሊሆን ይችላል 12 ፓክ አለኝ ምናምን ይያረ ቆሞ በጣም በሚገርም ሁኔታ የምናጠፋውን ያንን ጊዜ ሩቡን ያክል እንኳን አምሮዬ ምን ላይ ነው ያለው ያምሮዬ ጤና ምን ላይ ነው ያለው ምንድነው አምሮዬን እየመገብኩት ያለሁት አምሮዬ ምን ያረገ ነው ምንድነው አምሮዬ ያንቀሳቀሰኝ ያለው በምን መንገድ ነው ምን አይነት መንገድ እየተከተለ ነው ከማን ነው ምግብ የሚያገኘው ከየትኛው ሬስቶራንት ነው ምግብ የሚያገኘው በጣም ብዙ አይነት ሬስቶራንት አለ መርዝ የሚመገብ ሬስቶራንት አለ በጣም እጹብ ድንቅ የሆነ መና የሚመገብ ሬስቶራንት አለ ከየትኛው ነው ከውጭ ዓለም ኢንፍሉዌንስ የሚደረግብኝ ከየትኛው ነው ብለን እንኳን ኖቲስ አናደርግም ዝም ብለን ነው የምንነደው ዝም ብለን ማለት ነው ኢቭን እንኳን ሰው አቁሞ ይሄ ነገር አምሮን መረዳት ያስፈልጋል ዝም ብሎ እንደ በግ መነዳት አያስፈልግም ምናምን ስትሏቸው እግዚአብሔር ይቅር ይበልህ አላህ ይቅር ይበልህ አንተ ሰይጣን 666 ምናምን ይሏል መጣው ማለት ነው እዛው በጸበልሽ እዛው በጸበልት ብለተ ትሄዳለህ ግን አእምሮአችን እንዴት ነው የሚያወራው እንዴት ነው የሚንቀሳቀሰው እንዴት ነው የሚያስበው እንዴት ነው ካልኩሌት የሚያደርገው ነገሮችን ብሎ መጠየቅ በጣም ብልህነት ነው በጣም ታላቅነት ነው ስለዚህ አእምሮ ለራሱ ደግሞ መተው የለበትም ኮንሺየስሊ ማኔጅ መደረግ አለበት በንቃት አእምሮአችን ማለት በንቃት
ቁጥጥር ይጠይቃል። በንቃት መገራት አለበት። በንቃት የሚገባና የሚወጣው ምግብ ተመርምሮ መግባት አለበት። የሚያመጣው ሰው ቀምሶ መስጠት መቻል አለበት። ልክ እንደ እስር ቤት ማለት ነው። ምግቡ መቀመስ አለበት። መርዝ እየተቀላቀለ መርዝ እየተለወሰ የሚጣፍጥ እየመሰለ መርዝ እየተለወሰ ነው ምግብ ስንመገብ ምንለው። ያ ነው ጫጫታ የሚፈጥረው አእምሯችን ላይ። ምክንያቱም የውጩን ዓለም መቀየር አንችልም። እኛ ማወቅ ያለባቸው ደግሞ ትልቁ ፋክት ይሄ ነው። የውጩን ዓለም መቀየር በፍጹም አንችልም አንለስ ራሳችን ካልቀየር። ራሳችን ከቀየር በዙሪያችን ያለው ነገር በሙሉ መቀየር ይጀምራል። ውሏችን የተለየ ነው የሚሆነው። አኗኗራችን የተለየ ነው የሚሆነው። ከአፋችን የሚወጣው እያንዳንዱ ቃል የተለየ ነው የሚሆነው። አፋችን የሚወጣው ቃል በራሱ የተለየ ነው የሚሆነው። ያለን ቮካቡለሪ እየጨመረን የሚሄደው አነጋገራችን፣ በሰዎች ህይወት ውስጥ የምንዘራው ዘር ከኛ አልፎ ማለት ነው እጹብ፣ ድንቅ፣ ውብ እየሆነ ነው የሚሄደው። ምርታማ እየሆነ ነው የምንሄደው። ህይወታችን እየተቀየረ የሰዎችም ህይወት እየተቀየረ ይሄዳል። ያ የሚሆነው ደግሞ መቼ ነው? አእምሯችን መቆጣጠር ስንጀምር፣ አእምሯችን መግራት ስንጀምር፣ አእምሯችን ሀይ ኖ ይሄ ትክክል አይደለም ብለን ማስቆም ስንችል፣ ያኔ ህይወታችን መስመር ይይዛል። ይህንን መርሳት የለባችሁ። ለብቻው ከተተወ በጣም ነው የሚወሸክተው፣ በጣም ነው የሚያወራው። እረፍት የለውም ለማውራት፣ እረፍት የለውም። ለብቻው ከተተወ በጣም ነው የሚቅለበለበው፣ በጣም ነው የሚቁነጠነጠው። ለምን መሰላችሁ? በሩ ክፍት ከሆነ ኮንሽስ ማይንዳችን ጋርድ ማድረግ የማይችል ከሆነ፣ ንቁ አእምሯችን ጋርድ ማድረግ የማይችል ከሆነ፣ ሰብኮንሽስ ማይንዳችን ወይም ድብቁን አእምሯችን ጋርድ ማድረግ ወይም መጠበቅ የማይችል ከሆነ ለተኩላ ነው የሚጋለጥ። ሰብኮንሽስ ማይንዳችን ደግሞ ባህሪው ምንድን ነው? ኢሞሽን ኢሞሽናሊ ድሪቭን ነው፣ ሰብጀክቲቭ ነው፣ ሰብጀክቲቭ ነው። እያንዳንዷን ነገር ይዞ መብረር እንጂ ሪዝን ማድረግ የሚባል ነገር ወይም ደግሞ ምክንያት መፍጠር አመንክዮ ምናምን የሚባል ነገር ኖ አይታሰብም። ስሜታዊ ነው በጣም። ያንን ነው መጠንቀቅ ያለባችሁ። ራሳችሁን በዚህ ዙሪያ ኦብዘርቭ ማድረግ ብትለምዱ ጥሩ ነው። ለምሳሌ አንድ እንትን ልንገራችሁ፣ አንድ ኤግዛምፕል ማለት ነው። ምን ይላል? አይ ቲንክ ይልና ማግባት አለብኝ ይላል። ከዛ ኖ ይላል ደግሞ ተመልሶ ራሱ ማለት ነው አእምሮ ኖ ማግባት የለበትም። እንዲህ በጣም ነው የምታለቅሰው። በኋላ ትንገበገባታለህ። እንዳታገቢ በፍጹም እንዳታገቢ ይላል ራሱ አእምሮ ማለት ነው። ከዛ ይቀጥልና እንዲህ እወደዋለሁ እኮ ትላለች። እሱም ደግሞ እወዳታለሁ እኮ ይላል። ያው አእምሮ ማለት ነው። በሴትም በወንድም እያረኩ እየነገርኳቸው ነው። ከዛ እንዴ ትቀልዳለህ እንዴ ትቀልጃለሽ እንዴ ምናምን ይባባልና ደግሞ ይህንን እኮ በፊት እኮ ገበያው እምቢ ያለን ወደሽ እያለ ታስታውሻለሽ አይደል? ገበያነሽ እምቢ ያለን ወደህ እያለ ታስታውሳለህ። ያው የገጠር አማርኛ ላውራችሁ ታስታውሳለህ ምናምን። ገበያው እምቢ ያለን ወደሽ እያለ ምንድን ነው የነበረው ምናምን ይላል። የኤክሷ ነው ገበያው እምቢ ያለ። እሱን እኮ እንደዚህ አስበሽ ነበር ይላል። እስካሁን ድረስ እንደውም አግብተሽው ነበረ፣ እሱን እያሰብሽ ነበረ። ስለዚህ አታግቢ ይላል። ማን ነው የሚለው? የራሱ አእምሮ። ማን ነው ሀሳቡን ያመጣው? የራሱ አእምሮ። ከዛ በኋላ ኤቭሪዴይ ስትደጋግመው ሁሉም ነገር ገደል ነው የሚገባው። በጥርጣሬ በፍርሃት የተዋጠች ሰው ነው የምትሆነው። በፍርሃትና በጥርጣሬ የተዋጠች ሰው ትሆናለች። በጥርጣሬና በፍርሃት የተዋጠች ሰው ትሆናለች። የውሳኔ ሰው አትሆን። ፕሮክራስቲኔት ማድረግ ትጀምራለ፣ ማድረግ ትጀምሪያለሽ በጣም ሲበዛ ማለት ነው። ለምን መሰላችሁ? አእምሯችን የሰርቫይቫል ሙድ ላይ ነው በጣም ሞር ሪዞኔት የሚያደርገው ወደ መኖርን የሚለው ነገር ላይ ኢንስቲንክታችን ወደዛ ነው የሚያመዝ ነው። እና ፍርሃት፣ ጥርጣሬ ምናምን እንደዚህ የምንላቸው ነገሮች ሲመጡ ቶሎ ብሎ ሞር ኮንቪንስ የሚያደርገውን ነገር ይመርጣል። ያንን ደግሞ ለማለፍ ሌላ ነገር ያመጣል። ደግሞ ሌላ ምክንያት ይፈጥራል። ሌላ ምክንያት ይደራድራል። መቼ? ዝም ብለን የለቀቅነው ጊዜ። ዶሮ አስረዝመው ሲያስሯት የለቀቋት ይመስላታል አይነት ነገር ስለሚሆን ማለት ነው። በጣም ሰብሰብ አድርገን መያዝ አለብን። ኮንትሮል ማድረግ አለብን። ዙሪያ ገባችን እያንዳንዱን ነገር የእኛ ኃላፊነት ነው መጠበቅ፣ የማንም አይደለም። እያንዳንዳችን የራሳችን አእምሮ ማለት የአበባ የአትክልት ስፍራ ነው። የአበባ ጋርደን ነው። የፍላወር ጋርደን ነው።
እያንዳንዱ ነገር ዝም ብሎ እየተረገጠ መከድ የለበትም። እያንዳንዱ ነገር ዝም ብሎ በተባይ እንዲያልቅ መፍቀድ የለብንም። ገበሬ ዘሩን ዘርቶ ካልቆተቆተ የአረም መድኃኒት ወይ የተባይ መድኃኒት ካረጨ በደንብ በስነ ስርዓት ካላጨደው ካልከመረው ካልወቀው ምርት አያገኝም። መሬቱን በስነ ስርዓት አለሳልሶ በስነ ስርዓት አስተካክሎ ካልዘራ ይህን ሁሉ ማድረግ ማለት አእምሯችን ነው። አእምሯችን ውስጥ የሚገባና የሚወጣውን ነገር ምንዘራውን ነገር የምንመርጠው እኛና እኛንን ማንም አይደለም። የሰው ልጅ ይኸው ሲኒካል መሆኑን ትታችሁ እያንዳንዳችን ያለብንን ኃላፊነት ነው ነግራችሁ። አንድም ሰው መጥቶ አያድንህም አያድንሽም። ይሹን ነው እያንዳንዳችን ለራሳችን ህይወት ወደ ላይ መውጣትም ወደ ታች መፈጥፈጥም ኃላፊነቱ የኛ ነው። በተለይ አዳልት ከሆን ጊዜ ጀምሮ ማለት ነው። ከልጅነታችን ያለው ወደኋላ ተመልሶ ማንንም መውቀስ አያስፈልግም። ትራውማ ካለ ያንን ትራውማ ለማከም ያንን ትራውማ ወይም ያንን የስሜት ቀውስ ለማዳን መጣር ባለባችሁ መንገድ መጣር አለባችሁ። እድሜ ልካችሁን ግን አባቴ እንዲያርጎኝ፣ እናቴ እንዲያርገኝ፣ አክስቴ እንዲያርገኝ፣ አጎቴ እንዲህ ብሎ በዛ ወጥቶ በዚህ ወርዶ እያሉ የአእምሮ ኃላፊነት ላለመውሰድ የሚደረገው ሽኩቻ የትም አያደርስም። ማቆም ያለባችሁ ነገር ነው። ስለዚህ አእምሯችን እየገነባን ወደፊት የተሻለ ነገር እንድናገኝበት ይሄ ጫጫታውን እየቀነስን እንድንሄድ የምንፈልግ ከሆነ ኃላፊነት መውሰድ መጀመር አለብን ማለት ነው። ይህን መርሳት የለባችሁም። ኦኬ፣ አሁን አእምሯችሁን በጣም በጥንቃቄ መገምገም መጀመር አለባችሁ ይላል እና እንደዛ ስትጀምሩ በጣም በቋሚነት ኦልሞስት ኤቭሪ ሚኒት ኤቭሪ ሰከንድ ኤቭሪ ሃወር እያወራ ምንም በጣም የሆነ ቢዝ በጣም ኤክስትሪምሊ ቢዚ የሚያደርጋችሁ ነገር ካለ ትንሽ ፋታ ልታገኙ ትችላላችሁ። ግን ስቲል ያወራል፣ እንትኑን ይቀንሰዋል፣ ፍሪኩዌንሲውን እና ኢንቴንሲቲውን ሊቀንሰው ይችላል። በጣም ፍጥነቱንና ያለውን በጣም ሞር ኤግዘርት የተደረገውን ኢነርጂ ሊቀንሰው ይችላል። ነገር ግን ስቲል ያወራል፣ ማውራቱ አይቀርም ነው። ያንን ኦብዘርቭ አድርጉ ነው። እያወራ ነው። ብዙ ነገር ነው የሚያወራው። ብዙ ነገር ጸጥ ለማድረግ መሞከር ያስፈልጋል። ጸጥ የምታደርጉት ግን ኮንሽስሊ የሆነ በቃ ማውራት የለብህ ምናምን በማለት አይደለም። ገለል ብላችሁ ወደኋላ የሚወራው ነገር ሬሌቫንት ነው ወይ፣ ጠቃሚ ኢንፎርሜሽን ነው ወይ፣ እውነተኛ ነው ወይ፣ አእምሮዬ የሚጨናነቅበት ነገር ይገባዋል ወይ እያላችሁ ያንን ነገር ሞር እያሻችሁ ማሽ እያደረጋችሁ ለማስተካከል መሞከር አለባችሁ ማለት ነው። ኦኬ፣ ምን ይላል እዚሁ ላይ ማለት ነው። እንደዚህ ልትጮበት ትሞክራላችሁ። ኦብዘርቭ ካረጋችሁትና ካወቃችሁ ምን ያክል በጣም እያወራ እንደሆነ። ብዙዎቻችን ጀስት ረስተነው ዝም ብለን የቀን ተቀን ኑሯችን እየኖርን ነው፣ ቢያወራም ባያወራም ማለት ነው። እና ልትጮበት ትችላላችሁ። ዝም በል ምናምን፣ ዝም በል ልተኛበት ምናምን ብላችሁ ነው የሚለው። ዝም በል ልተኛበት ምንድን ነው እስካሁን በየሰዓቱ በየሰከንዱ የምታወራ ሁሉ ብላችሁ ልጮሁበት ትሞክራላችሁ። ምክንያቱም የሚያወራው ነገር በጣም ቱማች መሆኑን ኦብዘርቭ ስታደርጉ፣ ኖቲስ ስታደርጉ፣ አዌርነሱ ሲመጣ ነቅታችሁ ማወቅ ስትጀምሩ ማለት ነው። ማወቅ በጀመራችሁ ሰዓት ትደነግጣላችሁ። ያኔ ዝም በል ለምንድነው የምታወራው እንደዚህ በየሰዓቱ በየሰከንዱ ለምንድነው የምትበጠብጠ ብላችሁ ልክ ሌላ ሰው የተቆጣችሁ ያክል ልትጮሁበት ትችላላችሁ። ይሄ አንዱ ፋክት ነው የሚለው። ኦኬ፣ አሁን ለዚህ ነው ቅድም እንዳልኳችሁ ስቴፕ ባክ ወደኋላ ሆናችሁ ኦብዘርቭ ማድረግና ኦብጀክቲቭሊ ነገሮችን ማየት ያለባችሁ፣ ነገሮችን በደንብ አድርጋችሁ መቃኘት ያለባችሁ አላማ ይዛችሁ ነው። ከአላማ ነው የሚያወራው ነገር ትክክል ነው፣ የሚያወራው ነገር አስፈላጊ ነው፣ የሚያወራው ነገር ይጠቅመኛል፣ የሚያወራው ነገር ለምንድን ነው ማውራት የቻለው? ከውጭ ተጽዕኖ ተደርጎበት ነው ወይስ ከራሴ ከውስጥ የመጣ ከአእምሮ ውስጥ የመጣ ሀሳብ ነው? የትኛው ነው ብላችሁ መምረጥና መለየት መቻል አለባችሁ ይላል። አሁን ይሄ ራሳችሁን ነፃ የምታደርጉበት መንገድ ዋናው ይሄ ነው የሚለው። በተለይ ከሚያወራ አእምሮ ውስጥ ራሳችን ለማውጣት ማለት ነው። አስሩን ከሚያወጣ ከሚያወርድ አእምሯችን ባይዘ ወይ ፋይል ካቢኔት ነው። ፋይል ካቢኔት ከመሆኑ የተነሳ በተለይ ኮንሽስ ወይም ንቁ አእምሯችሁ ማለት ነው የሚያገኘውን መረጃ ኢሚዲየትሊ ማለት ነው አስፈላጊውን ወደ ሰብኮንሽስ ማይንድ ልኮ ወደ ተግባር መቀየር አለበት፣ ወደ ፊዚካል ፎርም መምጣት አለበት፣ ሪያላይዝ መደረግ አለበት፣ መገለጽ መቻል አለበት። የማያስፈልገው ደግሞ ዳምፕ መደረግ አለበት።
የኛ ችግር ምንድነው? ፊልተሪንግ ሜካኒዝማችን ከተሰበረ ጋራጅ ከገባ በጣም ቆይቷል። የምናጠልበት ማጥለያው ትክክለኛ ሆኖ እየሰራ አይደለም። ማጥለያው ወንፊቱ በትክክል እየሰራ አይደለም። ምክንያቱም ያለን ወንፊት ለጤፍ ተብሎ የተዘጋጀው ወንፊት ለጤፍ ተብሎ ምክንያቱም ድንጋይ ምናምን የሚመጣውን ነገር በሙሉ ይሄ ጠጠሩን ኤቭሪ ጋርቤጁን ለማስቀረት ተብሎ የተዘጋጀው ወንፊት የድንጋይ ማጥለያ የድንጋይ ወንፊት ነው። ድንጋይ የምናነፍስበት ወንፊት ነው። ድንጋይ ሁሉ ነው የሚገባው። የተለያየ ከሰል ምናምን ነው የሚገባው። የተለያየ ቆሻሻ ነው የሚገባው። ፊልተር የምናደርግበት ወንፊቱ ትክክል እየሰራ አይደለም። ክሊን መደረግ አለበት። ጋራዥ መግባት አለበት። ጋራዡ ምን ሊሆን ይችላል? ጸሎት ሊሆን ይችላል። ጋራዡ ምን ሊሆን ይችላል? መጽሐፍቶችን ማንበብ። ጋራዡ ምን ሊሆን ይችላል? ራስን አዌር መሆን። አሁን እዚህ ጋር ምንድነው የሚያስረዳው? የሚያወራውን ነገር እንኳን ለማስተካከል ወደኋላ ገለል ብለን ማየት መቻል አለብን። ኢትስ ካይንድ ኦፍ አውት ኦፍ ቦዲ ኤክስፒሪየንስ የሚባል ነገር ሰምታችሁ ታውቃላችሁ? አውት ኦፍ ቦዲ ኤክስፒሪየንስ ሲምፕሊ ምንድን መሰላችሁ? አንድ ሰው ቁጭ ብሎ ከተቀመጠበት ወይ ተኝቶ ሊሆን ይችላል፣ በሀሳቡ ሰውነቱን ተኝቶ ትንሽ ከፍ ብሎ ሊሆን ይችላል፣ ወይ ራቅ ብሎ ቆሞ ሰውነቱን የማየት ስራ መስራት፣ የሚያደርገውን ነገር በሀሳቡ ኦብዘርቭ የማድረግ ስራ መስራት። አውት ኦፍ ቦዲ ኤክስፒሪየንስ በዛ መንገድ ነው የሚገለጸው፣ ግን ከዛ ፈርዘር ብዙ ይወስዱታል። ሲምፕሊ እንደዛ እንደማለት ነው። ራሳችሁን መገምገም መቻል። እኛ በቀን በየቀኑ ስንገመግመው ምንውለው ስንተቸው የምንውለው ስንፈርድበት የምንውለው ኤቭሪቲንግ መንገድ ላይ ካለ ሳር፣ ከመንገድ ላይ ካለ ድንጋይ፣ መንገድ ላይ ቤታችን ውስጥ ካለ በር ሳይቀር ኤቭሪቲንግ እኮ ኦብዘርቭ ያደረግነውን ሁሉ ኢንተርፕሬት እያደረግን ስንተች፣ ስንገስጽ፣ ስንወቅስ ምናምን ነው የምንውለው። ነገር ግን በጣም መውቀስ የምንፈራው፣ መገምገም የምንፈራው፣ ማየት የምንፈራው፣ መዳሰስ የምንፈራው፣ ማዳመጥ ወይም የሚወራውን ነገር ከአእምሯችን ውስጥ ያለውን ነገር የምንፈራው ብቸኛው ሰው ቢኖር ማን ነው? ራሳችንን። ወቀሳ እንደውም አንድ ጂም ሮን የሚባል ሰው ሲናገር ምን ያህል መሰላችሁ? ወቀሳ የሚባለው ነገር ወይም ብሌም ማድረግ፣ በሌሎች ማሳበብ ምናምን የሚባለው ነገር የሰው ልጅ ፍጥረት ሲፈጠር ጀምሮ የነበረ ነው የሚለው። ላይክ አዳምና ሔዋን ሲጀምሩ አዳም ለምን በላ? ሔዋን ናት ያሳሳተችኝ። ሔዋን እንዴት አሳሳትሽው? እባቡ ነው ያሳሳተኝ። ከዛ አልፎ ምን ደግሞ የራስህን ነገር ያለህን ነገር ይዘህ ቀርበህ ራስህን አዳምጠህ ራስህን ከውስጥህ አውጥተህ ትክክለኛ ፍሬን ማየት እንድትችል የቃየልና የአቤል ታሪክ ይነግርሃል። አቤል ያለውን ነገር ይዞ ሲቀርብ ያ ነገር በዛለት ተመረቀ። ወንድሙ ደግሞ የራሱን መስራት ትቶ የራሱን ማየት ትቶ ትኩረቱ የት ነው የነበረው? የወንድሙን ውጭ ላይ ነው የሚያየ ነበረው። ውስጣችን እንድናይ ከፈለግን የአቤልና የቃየል በጣም ምርጥ አስተማሪ ነው። እዛ መጽሐፍ ቅዱስ ላይ በጣም የሚገርም ነገር ማግኘት ትችላላችሁ። የሚገራርም በቃ ህይወታችሁን ሊቀይር የሚችል በጣም የሚገራርም ነገር ማግኘት ትችላለን። በደንብ ኦብዘርቭ ማድረግ ከቻላችሁ ነው። ግን ዝም ብሎ ጀስት በተነዳችሁበት የምትሄዱ ከሆነ የማንም ሃይማኖተኛ ነኝ ባይ መጫወቻ ነው የምትሆኑ በሁሉም እምነት። ግን ዩ ሃቭ ቱ ሃቭ አን አይ ላይክ አን ኤግል፣ ልክ እንደ ንስር በጣም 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 የሚገርም እይታ ሊኖራችሁ ይገባል። ነገሮችን ስታዩ ኦብጀክቲቭ መሆን አለባችሁ። ነገርኳችሁ። አቤልና ቃየል ሁለቱ እያንዳንዳችን ያለን የውስጥና የውጭ ታሪክ ነው፣ ሌላ ነገር አይደለም። የውጩን የምታይ ከሆነ ቃየልን እየሆንክ ነው፣ ያለህን ነገር ሁሉ ነው የምታጣው። ውጩን የምታይ ከሆነ የራስህን ነው የምታጣው፣ የራስህን ፖቴንሻል ነው የምታጣው፣ የራስህን ጭንቅላት ነው የምታጣው። ናላ ነው የሚዞረው። ወደ ውስጥ ከገባህ ግሬሱ ራሱ ከውስጥ የሚወጣው ግርማ ሞገሱ ራሱ ደስ ይላል፣ ፓወር አለ። በየሄድክበት ማለት ነው ሁሉ ነገር መንገዱ ሁሉ ለአንተ መልካም ነው የሚሆነው። በየገባህበት ቤት ብርሃን እየፈነጠቅ ነው የምትሄደው እንደ አቤል ከሆንክ። ለምን አቤል የወንድሙን አላየም? አቤል ወደ ውጭ አላየም በፍጹም። ወደ ራሱ ብርሃን ነው የዞረው። የራሱን ብርሃን ነው የተጠቀመው። የራሱ ብርሃን ምን ሰጠው? ፍሬ ያፈራለት።
ያፍሬ የራሱ መባ ያቀረበው ያቀረበው ነገር በረከት ነው ያገኘበት ከራሱ ከውስጡ ስለሆነ የወንድሙን አላየም የወንድሙን ኮፒ ለማድረግ አልሞከረም ለምን እንደ ወንድም ያላለም ወንድም ይየው ግን ቅናት አደረበት ለምን የራሱ ያለውን ነገር ትቶ ስንቶቻችንን የራሳችንን ነገር ትተን ሌላው ጋር ስንኳትን የምንውለው የሌላውን ልናጠፋ በሌላው ምቀኝነት ተወጥረን የምንውለው that is how our mind works ሁለት ሳይድ አለው ሁለቱ ሳይድ ሲያወራ ኦብዘርቭ ማድረግና ኦብጀክቲቭ ሆኖ መለየት ያስፈልጋል ስሜታው እንዳትሆን that's a point okay እና ምን ይላል ኦብጀክቲቭ ስትሆኑ ማሰብ አይጠበቅባችሁም ነው የሚለው ስለሚያወራው ነገር ማሰብ ሳይሆን ኖቲስ ማድረግ አለባችሁ ማየት መለየት ፖለቲካ ክራይሲስ ሲፈጠር የተለያየ ነገር ጫጫታ ሲፈጠር በተለያየ አጋጣሚ ዶን ሪአክት ምላችሁ ወድጂ አይደለም በኤክስፒሪየንስ ኦብዘርቭ አድርጉ የእውነቴንም ነግራችሁ በህይወታችሁ በጣም ማርቭለስ የሆነ ኤክስፒሪየንስ ማለት ጀስት ኦብዘርቭ ኦብዘርቭ ሰዎች ራሱ እንዴት ሪአክት እንደሚያደርጉ ማወቅ ከፈለጋችሁ ፐርሰናል አትውሰዱት ኢንተርናላይዝ አታድርጉት የነሱ ኤክስፒሪየንስ ነው ያ የነሱ ሪያሊቲ ነው የነሱ ስሜት ነው የነሱ ኢሞሽን ነው የነቃ ይወላችሁ ቃይልን እንዳትሆኑ ምለው ለዛ ነው ጀስት ኦብዘርቭ ዶን ሪአክት ዶን ዱ ኤኒቲንግ ምንም ነገር ማለት አይጠበቅባችሁ ምክንያቱም ከውስጣችሁ ያለው የእናንተ ዲዛይር የእናንተ ምኞት የእናንተ ፍላጎት የእናንተ ህይወት መንጸባረቅ ያለበት ከእናንተ አኮርድ ከእናንተ በሚመጣ ነገር ነው መሆን ያለበት ሳትሲት እንጂ አበበ ከበደ ጫላ ገብረ ማርያም እንዲያሉ በዚህ ወጣ በዚህ ወረደ አህመድ እንዲያለ ምናምን ነው እንደዛ አይደል በፍጹም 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 ወደዛ አትመልከቱ አትመልሱ ጉልበታችሁን እዛ ላይ አታባክኑ በጣም ብዙ ጉዳይ ያላችሁ እኮ እዚህ ማስተካከል ያለባችሁ አሁንም እየነገርኳችሁ ነው ከራሳችሁ አልፎ ሌላ እንኳን ከውጭ የሚመጣባችሁን ነገር ኦብዘርቭ ከማድረግ የዘለለ ሪአክት ማድረግ አይጠበቅባችሁም ፊልተሪንግ ሜካኒዝም የሚጠቅመው ወይም ደግሞ የማጥለል ስራ የማጣራት ስራ አምሯችሁ የሚያስፈልገውም ለዛ ነው እና የአምሯችን ሁለት ሳይድ ነው የሚያወራው ብያችኋለሁ አንደኛው በመጥፎ አንደኛው በመልካም ሊሆን ይችላል ለኛ ምቾት የሚሰጠን ምቾት የማይሰጠን ሊሆን ይችላል ግን ገለልተኛ ለመሆኑ እንደመሆኑ ናችሁ ወደኋላ ሆናችሁ ማየት ስትጀምሩ ሁለቱንም ጀስት ፎር ዘ ታይም ቢንግ ኢግኖር አድርጓቸው ኦብዘርቭ ብቻ አድርጉ ሪአክት አታድርጉ ኢንተርናላይዝ አታድርጉ ፐርሰናላይዝ አታድርጉ ወደ ውስጥ አታስገቡ የግላችሁ ጉዳይ የግሌ ነው ይሄ በቃ እኔን ነው የሚመለከተኝ እዛ ጋር የተንጫጫው ነገር እኔ ነኝ እንዲህ እንዲህ ኖ ኖ ኖ ዶንት ዱ ዛት ስቶፕ ዛት ኦኬ ለምሳሌ ይላል አሁን አምሯችሁን ሁላችሁ በእንግሊዝኛ ከፈለጋችሁ በእንግሊዝኛ ሄሎ በሉት በኦሮሞኛ ካም በሉት በትግርኛ ካም ይበሉት በአማርኛ ሰላም በሉት ብትፈልጉ ማለት ነው እንደምርጫችሁ just ደጋግማችሁ ሰላም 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 በሉ እና ያንን ኮንቨርሴሽን እዚህ ውስጥ ፍጠሩት አምሯችሁ ውስጥ ያንን ኮንቨርሴሽን ያንን ውይይት እዚህ ውስጥ ፍጠሩት ሰላም ብላችሁ ማለት ሰላም ሰላም ብላችሁ ፍጠሩት አሁን ምንም ነገር በአፋችሁ አውጥታችሁ ማለት አይጠበቅባችሁም ግን just አምሯችሁ የሆነ ነገር ይላል ነው ሰማችሁት ያንን ድምጽ yes ተሰሙታላችሁ ድምጽ ምንም ነገር ካፋችሁ አልወጣም ግን you know it አሁን ለምን መሰላችሁ ኦብዘርቭ ማድረግ እየጀመራችሁ ነው ያዳመጣችሁ ሳይሆን ኦብዘርቭ ማድረግ ልትጀምሩ ነው ወደዛ መንገድ እየሄዳችሁ ነው አብዛኞቻችን ኦብዘርቭ አናደርግም ሪያሊቲው ይሄ ነው ኦብዘርቭ አናደርግም በጣም ጥቂት ሰው ነው ኦብዘርቭ የሚያደርገው በጣም ጥቂት ሰው ነው በጣም ታግሶ ኦብዘርቭ የሚያደርገው ጫጫታውን ምናምን የትኛው ነው ወደ ውጭ መቅረት ያለበት የትኛው ነው መግባት ያለበት አስፈላጊ የትኛው ነው ትክክለኛ የትኛው ነው ቅድም ስነግራችሁ እንደነበረው እውነት የትክክል ነው ወይ አስፈላጊ ነው ወይ ምናምን ስላችሁ ነበርና ያን ሁሉ ነገር ራሱ ፊልተር ለማድረግ ኦብዘርቭ ማድረግ ይጠይቃል ማዳመጥ አይደለም ኦብዘርቭ ማድረግ ማዳመጥ አይደለም ማየትና መገምገም ይጠይቃል
ገምግሞ መለየት ይጠይቃል። ለይቶ የሚገባውን ማስገባት የሚወጣውን ማስወጣት ስለሚያስፈልግ ማለት ነው። እና ይሄ አሁን አእምሯችሁ ውስጥ ትሰሙታላችሁ፣ ታውቁታላችሁ እና ኖቲስ ታደርጉታላችሁ። ነገር ግን ምን ይላል መሰላችሁ? ኖቲስ ለማድረግ ኢዚ ነው፣ ኢዚ ነው። ግን ኖቲስ ካረጋችሁ በኋላ ውስጥ ያለውን ኢሜጅ ለመፍጠር ለማየት መሞከር አለባቸው። በጣም ከባዱ እሱ ነው፣ እሱ ፓርት ነው። ኖቲስ ታደርጉታላችሁ ለሆነ ጊዜ፣ ግን እያንዳንዱን ነገር ኢሜጅ ለመፍጠር መሞከር አለባችሁ፣ መሞከር አለባችሁ። ስዕል ለመሳል መሞከር አለባችሁ። ያንን ነገር የምትሰሙትን ነገር ስዕል መስጠት አለባችሁ። ግን ስቲል ኦብዘርቭ ነው እያደረጋችሁ ያላችሁት፣ ኦብዘርቭ ነው እያደረጋችሁ ያላችሁት። አሁን ለምሳሌ ወደፊት ሪቪው ከማድረግላችሁ መጽሐፍ አንዱ ይሄ መጽሐፍ በጣም ጥሩ መጽሐፍ ነው፣ ዘ ሪቸስት ማን ኢን ባቢሎን። ይሄ አለ አሁን እዚህ ጋር እንደዚህ አንድ ሰው አምጥቶ እዛ መጽሐፉ ላይ የሆነ ሌላ ኤግዛምፕል አለ እንደዚህ አስቀምጦ አንተ ወይም አንቺ ይህን መጽሐፍ ነህ ወይስ ይህንን ውሃ ነህ ቢልሽ፣ ኖ ኖ ኖ አይደለሁም፣ እኔ በፍጹም እነሱ ቁስ ናቸው፣ እኔ አይደለሁም። ነገር ግን እነሱን ቁሶች ኦብዘርቭ እያደረግኩ ያለሁት እያየሁ ያለሁት እየገመገምኩ ያለሁት እኔ ነኝ ትላለህ፣ ትያለሽ። ለምን እንዳልሆንክ ኦብዘርቭ አድርግህ ገምግመህ ደምድመህ ተናግረሃል። እነዚህን ቁሶች አይደለም እዚህ ውስጥ የሚያወራውም ደግሞ አንተ አይደለም ማለት፣ የሚወራው ነገር በሙሉ አንተን የሚገልጽ ነገር ወይ አንቺን የሚገልጽ ነገር ነው ማለት አይደለም። ለዛም ነው ኦብዘርቭ ማድረግ የሚጠይቀው። ክሌም አይደለም ያደርጋል። ለምሳሌ ይህን አይቶ እኔ ነኝ አይደለም ያልከው ያልሽው አይደል? እኔ አይደለሁም ኦብዘርቭ እያደረግኩት ግን ያለሁት እኔ ነኝ። ልክ እንደዛ ይላል። ልክ እንደዛ አእምሮህ ውስጥ ያለውን አእምሮሽ ውስጥ ያለውን ውይይት ተከታተለው ገምግመው ለየው እንጂ እኔ ነኝ ብለህ ፍርሃትህን፣ ጭንቀትህን፣ ያለብህን ጥርጣሬ፣ ያለብህን መሸማቀቅ፣ ሁሉን ነገር እኔ ብለህ አትውሰደው። ኦብዘርቭ አድርገው እንዴት እንደምትፈታው ትማርበታለህ። በጣም የሚገርም ኮንሴፕት ነው ባይዘ። ስለዚህ እኔ ነኝ ብለህ አትውሰደው። እዚህ ውስጥ የሚያወራው እኔ ነኝ ብለህ ኮምፕሌትሊ መውሰድ የለብህም። ኦኬ ምንድነው የሚለው? አእምሮ ውስጥ ያለው አእምሮ ማን ነው? አእምሮ ውስጥ ያለው ድምፅ አንተ አይደለም ወይም አንቺ አይደለሽም ይላል። በጣም በጣም ጠቃሚ ፖይንት ይሄን። አእምሮሽ ውስጥ ያለው ድምፅ፣ አእምሮህ ውስጥ ያለው ድምፅ አንተ አይደለህም አንቺ አይደለሽም፣ አንተ አይደለህም አንቺ አይደለሽም። አሁንም ደግመዋለሁ። በዓላማዊ በሆነ ይዘት የምታየው ከሆነ ይላል ውስጥ ያለው ጫጫታው፣ ድምፁ፣ ወሬው፣ ውሽከታው በአብዛኛው ትርጉም የለውም ነው የሚለው። ደግሞ እውነትም ነው። ሰማችኝ? ደግሞም እውነት ነው። ሚኒንግለስ ነው አብዛኛው ማለት ነው። ራሳችሁን ታዘቡት። ራሳችሁ አእምሯችሁ ውስጥ የሚመላለሰውን ሀሳብ ወይም ቶት ተከታተሉት። በጣም የሚጠቅማችሁ በጣም ጥቂቱ ነው። በጣም ጠቃሚው የምትሉት በጣም ጥቂቱ ነው። አብዛኛውን ጊዜያችን የምናጠፈው ምን ላይ ነው? ኢረለቫንት የሆኑ ሀሳቦች ላይ ነው። ፕሮክራስቲኔት እንድናደርግ ፑሽ የሚያደርጉን፣ እንዳንወስን የሚያደርጉን፣ ነገሮች እንድናዘገይ የሚያደርጉን፣ እንድንፈራ የሚያደርጉን፣ ተጠራጣሪ እንድንሆን የሚያደርጉን ነገሮች ይበዛሉ። እምነታችን የሚያጠነክሩት፣ ድፍረታችን የሚጨምሩት፣ ነገሮችን ወሳኝ እንድንሆን የሚያደርጉን፣ ማመንታት ትተን እንድንገፋበት የሚያደርጉን፣ ቸልተኝነትን አስወግደን ቆራጥ እንድንሆን የሚያደርጉን ነገሮች በጣም ጥቂት ናቸው። ስለዚህ አብዛኛው ነገር ምንድን ነው? ትርጉም የለሽ ነው ነው የሚለው። ኦኬ ምን ይላል? ህይወት ኦኬ። እንደውም እዚህ ጋር አንድ ተጨማሪ ነገር አለ። ሚኒንግለስ ናቸው ወይ ትርጉም አልባ ወይም እዚህ ግባ የሚባሉ እርባና ቢሶች ናቸው ይልና የጉልበትና የጊዜ ጊዜና ጉልበትን የሚያቃጥሉት አክቹዋሊ እነዛ በጣም ብዙዎቹ ነገሮች ምንድነው ጊዜያችንና ጉልበታችን የሚያጠፉት የሚያቃጥሉብን ማለት ነው። በጣም ልንተካቸው የማንችላቸውን ነገሮች ነው የሚወስዱብን። ጊዜያችሁን ልተኩት አትችሉም ኔቨር ማለት ነው።
نيفر عندك هذه هذا نو سباني أردت شيء سباني سدست شيء أردت ما توسكن بكن ويم هارسات بكن everyone equal يعلم إيان داندو سو أكل كن يعلم يثلي يساعات اللي بقولوا مياسب كله I'm sorry but I'm dead في نالي ونسول أكل ساعات نعلم the only difference لساعات يمنساتو priority ويم دمو لجزي يمنساتو كدمي أي منسات بتمنجد جزيني من الردابت منجد جزيني من التكمبت منجد جزياتين لما أننا لمن التكمبت منجد يماناك أو بتعم بزون قول بتعاتين من يأكل ود نقرن دوانا يمن الردو بتعم تكيت وتسويش مهنن عبزان يوسو كيرلس لينا قول بتون ميباكنو عبزان يوسو قد يلا شونو جزيون سيباكنو ميلو لما يروى نقر لما يروى شكتك لما يروى إيبن بسو درجة بقوى الدنيا بتلاقي من قدوم قد لا بك ورز لما يرق سونو جزي عجم سنات فامنولو قول بثاتشن سنات فامنولو عمرو عجم يمنى باكن النزيح يزلس يهونو حاساو عمرو عجم مستمين جاجو سنقر عبزانيو چو مالن هولو مارل بايزو عبزانيو چو دمو اربانا بيسناتشو انداو ميلا يجيزينا يقولوات ما تفعلنا ما باكن ياناتشو ينه በጣም ትልቅ ነጥብ ስለሆነ መያዝ አለባችሁ ህይወታችን በማንኛችንም ህይወት ውስጥ ማለት ነው ላይፍ ኢን ጀነራል ተቀላላ ህይወት ራሱን ይቻለ መንገድ አለው ህይወት እኛ ልንቆጣጠር ምንችለው የህይወት አካል አለ እኛ ልንቆጣጠር የማንችለው የህይወት አካል አለ እኛ ልንቆጣጠር የምንችለው የህይወት አካል እኛ ውስጥ ያለውን የኛ የራሳችን አህምሮን ጨምሮ እኛን ነው መቆጣጠር የምንችለው ማኔጅ ማድረግ የምንችለው መግራት የምንችለው እኛንና እኛን ብቻ ነው ከዛ ውጭ ግን አውትሳይድ ወርልድ የምንለው ዘ ፎር አግሪመንት ስናወራ በደንብ ዝርዝር ያወራዋቸው የውጩ ህልም የናንተ ህልም አይደል እዚ ውስጥ ያለው ህልም ነው ያንተ ያንቺ ህልም ዳትስ ኢት የውጩ ህልም የኔ የናንተ አይደለም የእያንዳንዱ የዓለም ኮሌክቲቭሊ ያለው ህልም የሌላው ነው አንተ ግን ከውስጥ ያለው ያንተ ህልም ነው አንቺ ግን ከውስጥሽ ያለው ያንቺ ህልም ነው እዛ ላይ ነው ፎከስሽ መሆን ያለበት እዛ ላይ ነው ፎከስ መሆን ያለበት የውጩ ህልም መቆጣጠር ስለማትችል ፀሐይዋን ማታ የገባችውን የጠለቀችውን ፀሐይ ልክ 10 ፒኤም ላይ ውጪ ብትላት ትወጣለች ኖ ሰዓቷን ጠብቃ ነው የምትወጣው ዳምና ካላት መጣ ማታያት ነገ ዝናብ እንደሚዘንብ ትንበያ ቢሰጥ ነገ እንደው አትዝነብ ብለህ ብትረይ ቆምላ ኖ ዩ ካንት ራስን ነው አጀስት የምታረገው ዳትስ አ ፖይንት ይሄ ነው ብዙዎቻችን ግን ምንድነው ያረገን ያለ ነው ፀሐይዋ 12 ሰዓት ላይ ጠልቃ ከምሽቱ 4 ሰዓት ላይ 10 ፒኤም ላይ ወይም ደግሞ 11 ወይም ሚድናይት ላይ ፀሐይዋ ካልወጣችን ሊብለን ነው መከራ ያያየን ያለ ለምን ፎከሳችን የት ነው የቃይል ስራ ላይ ነው ፎከሳችን ያለው ውጭ ላይ ነው ያለነው ውጭ በረንዳ ዳሪ ነን ያ ደግሞ የትም አይደርሰንም ነፍስ ያልተገናኘች ነፍስ ያልኳችሁ ለዛ ነው የመጽሐፉ ራስ እንደዛ ነው የሚለው ያልተገናኘች ነፍስ ነው የሚለው the untethered soul ነው የሚለው ነፍሳችን ስጋችን ዝም ብላችሁ ኦብዘርቭ ብታደርጉት እኮ ሰውነታችሁን አምሯችሁን እኮ ኦብዘርቭ ብታደርጉት የዋይታ ያለ አምሯችሁ እኮ እየጮህ ነው እየጮህ እኮ ነው ትሪት አርግኝ ትሪት አድርገኝ መግበይ መልካም ነገር መግቢኝ ፕሊስ ፕሊስ ማውም ቦታ ላይ ፍርፋሪ መንገድ ዳር ላይ የተንጠባጠበ አሲድ የበዛበት ምግብ ይያበላኝ ነው ይያበላሽ ነው ምረጪ እያለ በየቀኑ አምሮሽ እየለፈለፈ ነው በየቀኑ አምሮህ እየለፈለፈ ነው ክብር ክብር ሊኖረን ይገባል አምሯችን ማለት ነው because it is the most unique እና በጣም marvelous የሆነ የሰው ልጅ ተፈጥሮ ቢኖር እሱ ሌላው ዝም ብሎ seriously ከምር ነው አምሯችን it's just amazing በቃ scientifically discover ከተደረጉት ነገሮች የሰው ልጅ አጥንተው እንግዲህ የሰው ልጅ አናቶሚ አጥንተው ካገኙት ነገር ሁሉ በጣም it's really amazing በጣም ነው fascinating የሚያደርገኝ ባይሰው አምሯችን እንዴት እንደሚሰራ I really but I'm enjoy it በቃ ማለት ሳስበው ራሱ ጥበቡ ይገርመኛል ኤግዛምፕል አምሯችን እንዴት እንደተፈጠረ ሳስበው ማለት ፈርዘር ያው ሪሊጂዮን ያለው ነገር እናንተ ታውቁታላችሁ መቼ እና
ስለዚህ ፀሐይዋንም ሆነ ማንኛውም በምድር ላይ ያሉ ተፈጥሯዊ ሂደቶችን እንዲሁን እንደዛሁን በዚህ ውጣ በዚህ ውረድ ብትሉት የትም አይሄድም፣ ምንም ልታርጉት አትችሉም። ስለዚህ ማድረግ ያለባችሁ ግን መቆጣጠር የምትችሉት ምናችሁን ነው? አብዛኛው የሆነ የአእምሯችሁን አእምሯችሁ ውስጥ ያለውን እሳቤ መቆጣጠር ትችላላችሁ መቆጣጠር ትችላላችሁ። ዓለምን ለመቀየር የምትፈልጉ ከሆነ ይላል እንደውም አባባሏል፣ መጀመሪያ ራሳችሁን ቀይሩ። ችግራችን ምንድን ነው? እኛ ራሳችን ሳንቀይር ዓለምን በዙሪያችን ያለውን ነገር በሙሉ ገለባብጠን ምናምን መቀየር እንፈልጋለን። ኢንክሉድ የሚማን ሁላችንም እና ዳስ ፕሮብለም ማይንድ አእምሯችን ለምን ኤግዚስት አደረገ? ለምን ማለት እንደዚህ የሚያወራ ከሆነ ምናምን እንደዚህ በጣም አስቸጋሪ የሚሆን ከሆነ በላይፍ ውስጥ ላይፍ ኢን ጀነራሊ ያለ ኤኒ ችግር ቢኖር የዛ ችግር ምክንያት ህይወት አይደለም በራሱ አእምሯችን ውስጥ አእምሯችን የምንፈጥረው ችግር አእምሯችን ውስጥ የሚፈጠር ነው። ችግር የምንለው ነገር መፍትሄውም አእምሯችን ውስጥ ነው። ሁሌም ይህን ነገር ተነጋግረን እናውቃለን። ደግሞ ፋክት ነው የሰው ልጅ የገንዘብ ሚሆን ዋተቨር ኢትስ ችግራችን መፍታት የምንችለው አእምሯችን ባሰበው መጠን ነው። አእምሯችን ባሰበው እና በሄደበት መጠን ነው። አእምሯችን በባርነት ካለ ያስ የትም መድረስ አንችልም፣ ካለንበት መንቀሳቀስም አንችልም። ግን አእምሯችን ያሉ ችግሮችን መፍታት ይችላል። መቆጣጠር መጀመር ስንችል፣ የሚወጣና የሚገባውን መለየት ስንችል፣ ተከታይ መሆን ሳይሆን ተማሪ ስንሆን፣ ከተማሪነት አልፎ ራሳችን መቻል ስንችል፣ ያኔ የምንፈልገውን ነገር መፍታት እንችላለን ማለት ነው። ምክንያቱም ይላል ነርቨስ ስንሆን ወይ ስንደነግጥ፣ ስንፈራ፣ በጣም የሆነ አንገብጋቢ የሆነ በምኞት ላይ የተመሰረተ ፍላጎት ሲኖረን፣ ስንቆጣ ምናምን የተለያዩ እንደዚህ በጣም ሞር ኢነርጂ ቢልድ አፕ የሚያደርጉ ወይም ጉልበትን ወደ ላይ ከፍ ፑሽ የሚያደርጉ ወደ ላይ የሚያነሳሱ ነገሮች ሲኖሩ ይላል አእምሯችን ውስጥ ያለው ድምፅ በጣም በጣም እንቅስቃሴ ያበዛል። በጣም ነው አክቲቭ የሚሆነው፣ በጣም እንቅስቃሴ ያበዛል። ለምሳሌ ስንናደድ፣ የሆነ ነገር ስትናደዱ፣ የሆነ ሰው ሲያናዳችሁ፣ እኔ አሁን አንዳንዴ እንደዚህ የሆነ ሰው ሲመጡ የሆነ መጥፎ ነገር ተናገሩ ምናምን እንደዚህ አይቼ ላለመናደድ በጣም ሞክረው፣ ግን አንዳንድ የሚያናደድ ሊኖር ይችላል እና አሁን ይህ ሰው እንደዚህ ብለውስ ምናምን በቃ ሞራሉ ተጎድቶ ነው የሚሄደው ምናምን ብዬ ምተወው ነገር አለ። ያንን ግን ሳስብ እንደዚህ ልበለው እላለዋል። ኖ ኖ እንደዛ አትበለው ይላል ደግሞ አእምሮዬ ማለት ነው። ኖ ኖ እንደዛ አትበለው። ከዛ ደግሞ ትንሽ ቆይቶ በለው በእናት ይህን ሁሉ የሚለው ግን ደሴም አንድ አእምሮ ሁለት ሳይድ ይዞ ማለት እንደዚህ ሙድ እየያዘ ምናምን በእናት በለው ንገረውና ወገቡን ብለህ ስደደው። ከዛ ደግሞ ያኛው እንደገና ተገልብጦ በሌላኛው ሳይዱ ነው ማለት ነው። ልክ ቲክታክ ላይ አንድ ካራክተር ሆኖ ወይም አንድ ካራክተር ያለው ቪዲዮ አይታችሁ ታውቃላችኋል። እዚህ ጋር ያወራና አንደኛው ካራክተር ከዛ ደግሞ ካሜራውን ስዊች አድርጎ ወይም እንደገና ቀርጾ ማለት ነው በዛኛው ዶ ሌላ ገቨርንመንቱ እንዲህ ሊያደርግ እኮ አረባ ካትለኝም እንዴ ይህ እንደዚህ እኮ ነው። አእምሯችን እሱ ነው፣ አእምሯችን እሱ ነው፣ ሌላ አይደለም። አእምሯችን የሚያደርገው ይህንን ነው፣ ሌላ ነገር ስላልሆነ ማለት ነው። እና ይሄ በጣም የሚያስቀኝ ነገር እና ስንናደድ ቢውልድ አፕ አለው፣ ስንደነግጥ ቢውልድ አፕ አለው፣ ነርቨስ ስንሆን ምናምን እና ያ ቢውልድ አፕ ሆልድ የምናደርገው ነገር አለ፣ የምንይዘው ነገር ማለት ነው። እሱን ለማለት ፈልጌ ነው። እና አእምሯችን ኤግዚስት ማድረጉ በዚህ በኮንቨርሴሽኑ ዙሪያ ይሄ ነው። አንዱ ቢልድ አፕ ስላለ ነው የሚለው። መንገድ ላይ እየሄዳችሁ ይላል፣ መንገድ ላይ እየሄዳችሁ የሆነ ውሻ ታያላችሁ ይላል። ኦ ይሄ ውሻ ሲያምር፣ የታሰረበት ገመድ ሲያምር፣ ውሻውን የሚነዳው ሰውዬ ምናምን፣ የምትነዳው ማነው፣ ውሻውን የምትጎትተው ሴት ምናምን፣ ይሄ ህፃን ልጅ ሲያምር ምናምን፣ ይሄ ዛፍ ሲያምር፣ ቅጠሎቹ ምናምን ሲያምሩ ትላላችሁ ይላል። ኦፍኮርስ አያችሁት እኮ ኦልሬዲ ኦብዘርቭ ብታደርጉት እንደገና ለራሳችሁ ኢንተርፕሬት አርጋችሁ ናሬት አርጋችሁ ወደ ውስጥ አርጋችሁ አስገብታችሁ ቨርባላይዝ አድርጋችሁ ጀጅ አድርጋችሁ አታወሩትም ነበረ ይላል። በጣም ትክክል ነው። ምክንያቱም ያያችሁትን ውብ የሆነ ዛፍ ማለት ነው
verbalize ማረግና conversation መፍጠር ያስፈልግም it's beautiful that's it verbalize ማድረጉ ወደ ጀጅ ያረጋቹ አምራቹ ውስጥ conversation ያሰፋቹት ነው ምትሄዱ ለሚለው ለምን ይላል መሰላችሁ በጣም ይገርም concept ነው እኔ በጣም ለራሴ በጣም ስለተመቸኝ ነው መናገራችሁ አሁን እዚህ conversation ውስጥ ማለት ነው ዛፉም ሆነ መንገድ ላይ ያያችሁት ውሻ ሊሆን ይችላል መንገድ ላይ ያያችሁት ሃይክ ሊሆን ይችላል ስታልፎ ያያችሁት ፌራሪ መኪና ሊሆን ይችላል whatever it is ጉቺ ቦርሳ ሊሆን ይችላል whatever it is enjoy ያረጋችሁት ነገር ነው ያንን ነገር ናሬት ስታደርጉ ማለት ነው ከውጭ ዓለም ወዴት ነው የምታመጡት ወደ አምሯችሁ አምጥታችሁ በራሳችሁ በሚመስላችሁ መንገድ ኢንተርፕሬቴሽን ሰጣችሁ ምናምን አምሯችሁን ስራ እየፈጠራችሁለት ነው ይህንን ነገር ስለምንደነው ስላደግን ይላል ስላደግን we do it every time አሁን መንገድ ላይ ተውትና እዚህ ስትመጡ ማለት ነው አሁን ላይ ገብታችኋል አይደል ማሮ መልክቱ አለ በመልክቱ መሃል ግን ቪዲዮውን ለምሳሌ ያያያችሁ ከሆነ ከዚህ ጋር ከላከ ጀርባ የምትሽከረከረው ኬኔቲክ በማግኔት የምትሰራው ሽክርክሪቷ በጣም አንኖይንግ ናት ሚል ይኖራል አንዱ ማለት በጣም ነው ዲስትራክት የምታደርገኝ ይላል አንዱ አንደኛው ደግሞ በጣም ፋሲኔቲንግ ነው በጣም ፎከሴን ጨምሮታል በጣም የሚገርም ነው ይላል አንደኛው ማለት ነው አንደኛው ደግሞ ምንድን ነው ምክንያቱ አምናም ይላል እንደዚህ ስል ደግሞ ኦ ላከመተው ተመልከቱ እንግዲህ ይሄ ሁሉ ሰው መቶ ምናምን ሰው ውስጥ ማለት ነው መቶ ምናምን አይዲያ አለ መቶ ምናምን ፐርስፔክቲቭ አለ መቶ ምናምን የግል ምልከታ አለ ዲስ ማች ዩኒክነት ግን ምንድን ነው የምናደርገው እኔ አሁን የኔ ህልም አለ የኔ ዓለም አለ እኔ እዚህ ውስጥ የፈጠርኩት ዓለም አለ ያንን ኢንተርፕሬት ያደረኩትን ዓለም ሳወራችሁ ፊልተር የማድረግ ሜካኒዝማችሁ በጣም ማደግ አለበት ምክንያቱም ማደጉ የሚጠቅመው ምንድን ነው ኦብዘርቭ የምታረጉትን ነገር ኦብዘርቭ አድርጋችሁ ማለት ነው ይሄን ዩዥዋሊ ነው የምጠቀምበት ቴክኒክ ነው ግን ሁሌም አይሳካልኝ ፌል አረጋለሁ የሆነ ነገር እንደው ናሬት አረግና ወይም ወስጄ ተንተኛ ምናምን አምሮዬ ውስጥ ፈጥር የሆነ ነገር ስዕል ፈጥርና በዛ ነገር ላይ የሆነ የራሴ ኦፒኒየን ይዛል ስተት ነው ምክንያቱም that's not my dream that's not my world ያ የኔ ዓለም ያ የኔ ህልም አይደለም ኦብዘርቭ ካደረኩት በኋላ የሚጠቅመኝን ግን መውሰድ አለብኝ የሚጠቅመኝን ኤክስፒሪየንስ ግን ኮፒ ማድረግ ሼር ማድረግ ሊኖርብኝ ይችላል ግን ያን ለማድረግ ምን መሆን አለብኝ? ኦብጀክቲቭ መሆን አለብኝ። ዓላማዊ መሆን አለብኝ። ዓላማ ሊኖረኝ ይገባል። ሰብጀክቲቭ መሆን የለብኝም። ኮምፕልሲቭሊ በስሜት ተነድቼ አይደለም ያንን ነገር ሄጄ ኢንተርፕሬት ማድረግ ያለብኝ ወደኔ ያለ ማምጣት ያለብኝ። ዩ ጌት ማይ ፖይንት አሁን? ሐሳቤ ገብቷችኋል አይደል? የምናየው ነገር የምንሰማው ነገር በሙሉ ኢንተርናላይዝ የሚደረግ አይደለም። ጧት ወጥቶ ሚዲያ ላይ አገር ተቃጠለ ብሎ ሲነግራችሁ አገር ተቃጠለች ብሎ ሲነግራችሁ ያን ሁሉ ሰምታችሁ ቀን ሁሉ ተረብሻችሁ ምትሉ ሰዎች አላችሁ አይደል ለምን ኦብዘርቭ አይደለም ያረጋችሁ ያላችሁት ፋክቱን እየወሰዳችሁ አይደለም ሬሌቫንሱን እየወሰዳችሁ አይደለም እውነታውን ለመውሰድ አይደለም እየሞከራችሁ ያላችሁት ምንድነው ያረጋችሁ ያላችሁት አንደኛ የራሳችሁን ኢጎ ለማከክ ሁለተኛ ደግሞ ያለባችሁን የራሳችሁን የስሜት ቀውስ ለማከም ነው እየጣራችሁ ያላችሁት በምን በተለያየ መንገድ ከውጭ ወደ ውስጥ አምጣችሁ ነው ከውስጥ ወደ ውጭ ነው ህይወት መቼም ቢሆን በዚህ ምድር ላይ ህይወት የሚባል ነገር ከውጭ ወደ ውስጥ ኖሮ ያቅ ኔቨር በቃ በህይወታችሁ በጣም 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 ትልቁ ቁም ነገር ምንድነው ህይወት ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም ገበሬ ዘሩን ዘርቶት ወዴት ነው ዘሩ መጀመሪያ ስር የሚይዘው ወዴት ነው ወደ ታች ወደ ውስጥ ነው ዛፍ ተከሉት ስሩ ወደ ውስጥ መጀመሪያ መግባት አለበት ስሩ መሰረት መያዝ አለበት ለዛም እኮ ነው ጭንጫ ድንጋይ ላይ ሲዘራ የማይበቅለው መጽሐፍ ቅዱስም ላይ የተቀመጠው እሱ ነው አይደል ወፎቹ ይበሉታል ወይ ጭንጫው ላይ ስለጣላችሁት ምንም አይሆንም በጣም ስር የያዘ ካልሆነ ደግሞ ፀሐይ ሲመጣ ያደርቃል ይላል ስር የያዘ የተስተካከለ ከሆነ ግን ስር ይይዛል ከውስጥ ነው ዘሩ ጀርሚኔት የሚያደርገው ከውስጥ ነው እንቁላሉ ተፈንክቶ ከውስጥ ወደ ውጭ ነው ወፍ የምትወጣው ከውስጥ ወደ ውጭ ነው አሞራ የሚወጣው ከውስጥ ወደ ውጭ ነው ንስር የሚወጣው የሰው ልጅ ከውስጥ ወደ ውጭ ነው ፑሽ አድርጎ የሚወጣው
ዘጠኝ ወር ሙሉ ሲዋኝ ከርሞ የሰው ልጅ ማለት ነው። ይችን ጭብጥ የሚያክል የሰው ልጅ ከዛ በኋላ አድገን ነው ይህንን ሆነን የምንታየው አይደል? ፊዚካሊ ግን ሞር ደግሞ ስፒሪቹዋሊቲም ደግሞ ከውስጥ በጣም ብዙ ነገር አለው። ስለዚህ ኦብዘርቭ ማድረግ የሚጠቅመው ለዛ ነው። ለምን? ከውስጡ ናችሁ ያላችሁን መነጽር መጠቀም ስላለባችሁ። ከውጭ የምታመጡት ከሆነ ግን ጋርቤጅ ነው የሚሆነው። ሁሉም ነገር ስለማይጠቅም ማለት ነው። ኦኬ። እና ናሬት ማድረጉ በተለይ መንገድ ላይ እየሄዱ ምናምን የሚለው በጣም የሚገርም ኮንሴፕት ነው። በጣም ብትለምዱት ጥሩ ነው። በተለይ ያያችሁትን ነገር ይዛችሁ ለወሬ መሮጥ፣ ሪያክት ማድረግ ቶሎ፣ የሆነ የኔ ጉዳይ ነው ብሎ ፐርሰናላይዝ ማድረግ ምናምን፣ እሱ የትም አያደርስም። እዛ ላይ በደንብ ስሩበት። ቅድም እንዳልኳችሁ የውጭን ዓለም መቆጣጠር አትችሉም። ኦንሊ ቲንግ መቆጣጠር የምትችሉት ወይም መግራት የምትችሉት አእምሯችሁን ብቻ ነው ብያችኋለሁ። የአእምሯችን ንቃተ ህሊናችን ማለት ነው። ንቃተ ህሊናችን የአእምሯችን ሞዴል፣ አእምሯችን የምንፈጥረውን ቅርጽ ማለት ነው። በአእምሯችን የምንፈጥረውን ቅርጽ ልምድ ሲወስድ ማለት ነው። የአእምሯችን ቅርጽ ሪያሊቲ ነው የሚወስድ። የአእምሯችን ቅርጽ እውነታ ነው። ፐርሲቭ ያደረግነውን ነገር በራሳችን ፐርስፔክቲቭ ያለውን ነው እንጂ ሪያሊቲውን አይደለም። ኮንሽስነሳችን ዛት ዝ ዋይ ሞር ወደ እውነታው የተጠጋ ነገር ማግኘት የምትችሉት ኦብጀክቲቭ ስትሆኑ ስለሆነ ነው። ወደ ትሩ ወደ ፋክት የምትጠጉት ኦብጀክቲቭ ስትሆኑ ነው። ሰብጀክቲቭ ከሆናችሁ ከስሜት ነው። በፍጹም ከስሜት የሆነ ሀሳብ ደግሞ ለእውነት የቀረበ አይሆንም። በጣም ሬር ነው እንደዚህ አይነት ነገር የሚሆነው። ለዛም ነው ኮንሽስ ማይንዳችን 10%ቱን ስራ ቢሰራም አጭር የማስታወስ ችሎታችን እዚህ ላይ ቢሆንም በጣም ሎጂካል ወይም በአመንክዩ የምናምን ሰዎች ብንሆንም አእምሯችን ኮንሽስ ማይንዳችን ላይ ነው ያለው። ከዛም ባለፈ ማለት ነው አክሽን ድሪቭን የሆነ ነገር የሚያመጣው 10%ቱ ወደ ሪያሊቲ ወደ ሎጂክ የሚያመራው በአመንክዮ በምክንያት በፋክት ላይ የተመሰረተ ነገር የሚያመጣው ነገር ፊልተሩ በሩ ክፍት ከሆነ በእርግዶ የሚገባው ወዴት ነው የሚመጣው ነገር በሙሉ? ወደ ስሜታችን ነው የሚሄደው፣ ወደ ፍርሃታችን ነው የሚሄደው፣ ወደ ጭንቀታችን ነው የሚሄደው፣ ወደ መረበሻችን ነው የሚሄደው። ከዛ በኋላ ኢት ዊል ብሪንግ አውት ዘ ወረስት ኦፍ አስ፣ የእኛን በጣም መጥፎ የሆነውን ነገራችን ወደ ውጭ ይዞት ይወጣል ማለት ነው። እዛ ላይ ነው መጠንቀቅ ያለባችሁ። እና በዚህ ጉዳይ ሁልጊዜም ራሳችን ተጠንቀን ማሳለፍ አለ። ለምሳሌ ልና ደግሞ የሚያስቀምጠው አንድ ክረምት ዊንተር ሲመጣ ይላል ወደ ውጭ ስትወጡ ቀዝቃዛ እንደሆነ ኦብዘርቭ ታደርጉታላችሁ። ምክንያቱም ስኖ ካለ ቅዝቃዛ ያለ፣ ቺሊ የሆነ ነገር ካለ ቅዝቃዛ ያለ። ኢንስቴድ ናሬት ታደርጉታላችሁ ይላል። እውነት እኮ ነው። በሽታ ጠሪ ትሆናላችሁ። ውይ በጣም ነው የሚቀዘቅዘው፣ ትበረደኝ ማለት ትጀምራላችሁ። ከዛ በኋላ ሌላ ደግሞ ናሬሽን ይመጣል። ሩጥን፣ አሁን ቤት እንደርሳለን፣ ቤት ሂተር ይኖራል ምናምን። ኦልሬዲ እኮ ዳት ዘ ፋክት፣ እውነታው ያለው ፋክት እሱ ነው። ሎጂካሊ የተቀመጠው እውነታ እሱ ነው። እንደሚበርድ ሰውነት አንደርስታንድ ያደርጋል። ሰብኮንሽስ ማይንድ ኮንሽስ ማይንድ ያውቀዋል ስሜቱን። ናሬት ስታደርገው ይላል የውጭውን ወደ ውስጥ ስታመጣው ኦብጀክቲቭ ኢዝ ጋን፣ በምክንያት ማመን ሄደ። ያንን ለማለት ነው። እና ለራስህ ወይ ለራስሽ መንገር አያስፈልገው ነው የሚለው። እና ምክንያቱም የውጭውን ዓለም ሪክሬት እያደረጋችሁት ነው። አእምሯችሁ ውስጥ ሪክሬት በማድረግ ሰውነታችሁ ያንን ችግር ይወጣዋል ማለት አይደለም። ሪክሬት በማድረግ ነገር ግን ፌስ ማድረግ እና በዛ ችግር ውስጥ ማለፉ ግን ሞር ኢንዱራንስ ወይም ልንቋቋም የምንችልበትን ነገር ይጨምርልናል ማለት ነው። እና ምን ይላል? ዓለም ከኛ በፊት ነበረ፣ እኛ ከሄድን በኋላም ዓለም አለ። ዓለም ይጠፋል ምናምን እያሉ ውዝግብ የሚፈጥሩ ሰዎች ኩላቅ ግን ዓለም ከኛ ፊት ነበረ፣ ከኛ በኋላም ይኖራል፣ ይቀጥላል፣ ህይወት ይቀጥላል። ስለዚህ ህይወትን መኖር መጀመር አለብን። አኗኗሪ መሆን የለብንም።
እዚ ላይ በደንብ መስራት ያለባችሁ ነገር ነው እና ኖቲስ ማድረግ ኦብዘርቭ ማድረግ በደንብ መማርና መለማመድ ያለባችሁ ነገር ነው ኦብጀክቲቭ ሆናችሁ ማለት ነው ሰብጀክቲቭ ሳይሆን ኦብጀክቲቭ ሆናችሁ ተማሩ ተለማመዱ ይላል ሶ የመጀመሪያው ምዕራፍ ወይም the first chapter ይሄ ነው መጽሐፉ ይሄ ነው the anti-third soul ነው የሚለው guys ሁላችሁ